ሰላም እንደምን ዋላችሁ። እሺ አሁን ኢንስታንስ AWS EC2 ኢንስታንስ ክሬት ካደረግን በኋላ ምንድነው የምናደርገው? ከኔክት ማድረግ አለብን ክሬት ካደረግነው ሰርቨር ጋር ማለት ነው። እሱን የምናደርገው አፕሊኬሽኖችን አንዳንድ አፕሊኬሽኖች አሁን እንደ ፓቲ አፕሊኬሽኖችን ተጠቅመን ወይ ሌሎች አፕሊኬሽኖች ተጠቅመን ሰርቨሩ ላይ ኮኔክት ማድረግ እንችላለን። ግን አሁን የምንጠቀመው WSL ወይም ዊንዶውስ ሰብሲስተም ፎር ሊነክስ የሚባል አፕሊኬሽን አለ። የማይክሮሶፍት አፕሊኬሽን። እሱ አፕሊኬሽን ምንድን ነው የሚያደርገው? ሊነክስ ኦፕሬቲንግ ሲስተሙን እዚሁ ዊንዶውስን ተጠቅመን ኮኔክት ማድረግ እንችላለን ማለት ነው። ሊነክስን መጠቀም እንችላለን ማለት ነው። ማይክሮሶፍት ዊንዶውስን ቢሆን የኛ ኦፕሬቲንግ ሲስተማችን። ለምንድን ነው ሊነክስን የምንመርጠው? ሊነክስ ለዴቨሎፕመንት በጣም የሚጠቀም ሰው ሁሉ ብዙ ዴቨሎፐሮች የሚጠቀሙት ሊነክስ ነው። ሶፍትዌሮችን ዴቨሎፕ ለማድረግ እና በጣም ኢዚ ነው ሊነክስን ተጠቅሞ ሶፍትዌሮችን ዴቨሎፕ ለማድረግ። ስለዚህ እሱን ነው አሁን ኢንስቶል የምናደርገው። እሱን ኢንስቶል አድርገን ከዛው ከሊነክስ ነው ወደ ሰርቨራችን ኮኔክት አድርገን ሌሎችንም ስራ የምንሰራው። ለወደፊቱም ቪዲዮዎች ፕሮግራሞችንም ስንሰራ በዛው ሊነክስ ውስጥ ሆነን በሊነክስ ኦፕሬቲንግ ሲስተም ውስጥ የምንሰራ ማለት WSLን ኢንስቶል ለማድረግ በጣም ኢዚ ነው። ምንድነው ማድረግ ያለብን? ፓወርሼልን እንደ አድሚኒስትሬተር ከፍተን ይሄኛውን ኮማንድ ራን ማድረግ ነው ያለብን። ስለዚህ እዚህ እንሄዳለን። ፓወርሼል ስንል ዊንዶውስ ፓወርሼል ይመጣል። ሌፍት ክሊክ አድርገን ራን አስ አድሚኒስትሬተር የሚለውን ክሊክ እናደርጋለን። ላይ ይጠይቀናል። ኦኬ ብለን ከዛ ይሄኛውን ኮማንድ ማድረግ ራን ማድረግ ነው። WSL install እንላለን። ከዛ ክሊክ ኢንተር ትላላችሁ። ከዛ ይሄን ዳውንሎድ ያደርጋል። እኔ ኦልሬዲ ስላለኝ ከእንደገና ዳውንሎድ አላደረገውም። በቃ ይሄኛው ነው። ይሄን ብቻ ኮማንድ ነው የሚጠይቃችሁ። ይሄን ኢንስቶል ካረገ በኋላ ሰርቨሩን ሳይሆን የራሳችሁን ኮምፒውተር ሪስታርት ማድረግ ይጠበቅባቸዋል። ከዛ ሪስታርት ካረጋችሁ በኋላ ይሄኛውን አይካን ታያላችሁ፣ ኡቡንቱ የሚለውን። ይሄ ኡቡንቱ የሊነክስ ኦፕሬቲንግ ሲስተም ነው። እኛ እሱን ተጠቅመን ነው ራን የምናደርገው ማለት ነው። ለመጀመሪያ ጊዜ ይሄኛውን ስትከፍቱት ክሊክ ስታደርጉት ዩዘር ኔም እና ፓስወርድ ይጠይቃቸዋል። የፈለጋችሁትን ዩዘር ኔም የፈለጋችሁትን ፓስወርድ ተጠቅማችሁ ክሬት ማድረግ ትችላላችሁ። ግን ያኛውን ፓስወርድ እንዳትረሱት፣ ለብዙ ነገሮች ይጠቅማል። ስለዚህ እኔ ኦልሬዲ ስላረኩት እነሱ ዩዘር ኔም እና ፓስወርድ አይጠይቀኝም። እሱ ለመጀመሪያ ጊዜ ብቻ የሚጠይቃችሁ። እሺ፣ ስለዚህ አሁን ይህንን ኢንስቶል ካረግን በኋላ ዩዘር ኔም ክሬትድ ካረግን በኋላ ምንድን ነው የምናደርገው? መጀመሪያ አፕዴት ነው የምናደርገው ራሱ ሊነክስ ሲስተሙን። ስለዚህ ሱዶ apt አፕዴት ትሉና ኤንተር ትላላችሁ። ፓስወርድ ይጠይቃችኋል። ፓስወርድ አሁን ክሬት ያደረጋችሁትን ፓስወርድ ታይፕ ታደርጋላችሁ። ከዛ ምን የሚያደርገው አፕዴት ያደርጋል። ምንም አይነት አፕዴት ካለ ሁሌ አንድ ኦፕሬቲንግ ሲስተም
ኢንስቶል ካደረግን በኋላ አፕግሬድ ማድረግ አፕዴት እና አፕግሬድ ማድረግ በጣም ጥሩ ነው። ስለዚህ አሁን አፕዴት አደረግን፣ ከዛ አሁን አፕግሬድ እናደርጋለን። ይሄን ያህል ስፔስ ይወስዳል ይላል። ኦኬ እንለዋለን፣ የስ እንላለን፣ ከዛ ኢንተር። እና ይሄ ትንሽ ጊዜም ሊወስድ ይችላል፣ ብዙም ጊዜ ሊወስድ ይችላል።